ቡርሲ በሄረሰብ በደቡብ የኢትዮጵያ ክፍል በደቡብ ኦሞ ዞን ውስጥ ከሚገኙ አርብቶ አደርና ከፊር አርብቶ አደሮች መካከል አንዱ በሄረሰብ ነው። ታዲያ የበረሰብ በሀገር በቀል ዕውቀቱ ብቻ የተመረራ ከቀሪው ዓለም ስልጣኔ ተገልሎ እጅግ በርካታ መቶ ዓመታትን ዘልቋል። የሙርሺ በረሰብ እንደ ባህሉና የማንነት መገለጫዎቹ ቆጥሮ እስከዛሬ ያኖራቸውና ወደፊትም ለልጅ ልጆቹ የሚያወርሳቸው ባስፈለገው ጊዜ በማህበራዊ አቀቀሩ ታግዞ የሚያጠፋቸውና የሚያሻሽላቸው ትፊቶች ያሉት ምልኡ ማህበረሰብ ነው። ሙርሲዎች ፀሐይ ወጣ በጠለቀሽ ቁጥር ለውቀት የሚባትቱ ዘመናዊነትን የሚናፍቁ ያሏቸውን ምቃብቶች በተሻለ መንገድ ሰንደው ለትውልድ ማሸጋገርን የሚሹ ናቸው። ታዲያ ይህን የሙርሲዎችን ትክክለኛ ማንነትና መገለጫ በተለያዩ ሰዋዊ ገፊ ምክንያቶች መሸርሸሩ ብዙዎችን በተለይም ደግሞ ከሙርሲ ወጡ ንቃተ ሊናቸው ከፍ ያሉትን እንደ ኦሊሴራሊ ኦሊቢዮ ያሉትን እጅጉን አሳሳቢ ጉዳይ ሆኗል። ሙርሲዎች በብዛት ከሚጎበኙ የውጭ አገር ቱሪስቶች ሄዶ ከሚያዋቸው መካከል ተጠቃሽ ናቸው። የቢዮንም ገን በሚመለከቷቸው ቱሪስቶች የአይልክ ባህላቸው የተበረዘ ከጊዜ ጊዜም ያሏቸው ማንነቶች እየተሸረሸሩ አሳሳቢ ሁኔታ ላይ ደርሷል። ይህ እጅጉን ያሳሰበው የከነከነውም የሙርሲው ተወላጅ ኦሊሴራሊ ኦሊቤዮ የሙርሲን እውነተኛ ማንነት ለዓለም ለማሳየት ተመኘ መንገድም ጀመረ። ይህንንም መንገዱን የወልቂጤ ዩኒቨርሲቲ የቲያትር ክፍል መምህራና ምሁራኑ ዮሴፍ ኃይሉ ሜሮን ተስፋይና ኑሮን በእንግሊዝ ሀገር ያደረገው ቀድሞ በወልቂጤ ዩኒቨርሲቲ የቲያትር ጥበባት ምሁር ሆኖ ያገለገለውና አሁንም በዚህ ሙያ ላይ የሚገኘው አስተዋይ መለስ አማካኝነት የሙርሲ ማንነት በዓለም የማስተዋወቅ ዓላማን ያዘው ትራኒያ ኮኮይሳኒ ወይንም ዳኛው የተሰኘ መልቲሚዲያ ቲያትር ለመጀመሪያ ጊዜ ተዘጋጀ። ಕಿಶಿಕ್ಷೋ ನಕ್ಕೆ ಕೊಚ್ಚು ಮತ್ತನ್ನ ಬರೀಕ್ಷ ಸಾಹು
ሳዞሞ ቲያትር ካምፓኒ በ2019 ለንደን ውስጥ የተመሰረተ ተቋም ነው። ዋና ለመመስረቱ መነሻ ምክንያት የሆነው ይሄው ፕሮጀክት ነው፣ የሙርሲ ፕሮጀክት ነው። ካምፓኒው ኢንተግሬት አድርጎ ነው የተመሰረተው። ያ ማለት ከካምፓኒው እንደ ካምፓኒ ከመቋቋሙ በፊት ያንግ ኤንድ ያንግ ፊልም ፕሮዳክሽን የሚባል የሹቲንግ ዊዝ ሙርሲን ከኦሊ ጋር ከኦሊ ሰራሊ የሚባለው የካምፓኒው አባል ጋር ሰርተው ነበረ ከ10 አመት በፊት። ከዛ በኋላ ደግሞ ውርዶት ኢንተርቴይንመንት የሚባል አለ። እሱ ያው የኔ የግሌ ተቋም ነው። እዛ ያለ የሾቢዝ ላይ የሚሰራ ኢንተርቴይንመንት ነው። እነሱ ወደዚህ ፕሮጀክት ስንመጣ ይሄ ፕሮጀክት ግራንቱን አግኝተን ከሶዋስ ጋር ዩኒቨርሲቲ ኦፍ ለንደን ማለት ነው ከነሱ ጋር ስንሰራ ከተቋም ጋር ነው የሚሰሩት፣ ከግለሰብ ጋር አይሰሩም ተቋም ስለሆኑ። ስለዚህ ይሄንን ግራንት ለመጠቀም የሆነ ኢንስቲትዩት መኖር አለበት። ያ ኢንስቲትዩት ደግሞ የግለሰብ መሆን የለበትም። እና ሳዞሞ ቲያትር ካምፓኒ ሲቋቋም የቢቢሲ ጋዜጠኛ አለች አሌክሳንድራ ጀኖቫ ምትባል፣ አንትሮፖሎጂስት አለ ሾናለ ቶስኪ ምትባል፣ ኦሊ ሰራሊ አለ፣ እኔ አለው፣ የያንግ ኤንድ ያንግ ፊልም ፕሮዳክሽን ባለቤት አቶ ቤን ያንግ የሚባል ሰውዬ አለ፣ ከወልቂጤ ዩኒቨርሲቲ ሜሮን ተስፋዬ የምትባል የቲያትር መምህር አለች፣ ተስፋውን አዲስ የሚባል አሁን ጀርመን ፒኤችዲውን እየሰራ ነው ያለው እሱም አለበት። እና እነዚህ ሰዎች አንድ ላይ ሜምበርስ የሆኑበት አንድ ተቋም ተፈጠረ ማለት ነው። ሶ የራሱን የተቋም ስትራክቸር ኖሮት ከዩኒቨርሲቲ ኦፍ ለንደን ጋር አብረን መስራት ጀመርን። ነገር ግን መነሻ ሰበቡ ያው አንድ ተቋም ለመቋቋም የሆነ መነሻ ሰበብ ያስፈልገው የለም። መነሻ ሰበቡ ይሄ ይሁን እንጂ በውስጡ የፊልም ፕሪሚየሮችን እንሰራለን ከተለያዩ ድርጅቶች ጋር ሆነን። አሁን ቲያትር ፕሮዳክሽኑ ይሄ የመጀመሪያው ስራችን ነው። ከዚህ ውጪ ዶክመንተሪዎችን የመስራት ፊልሞችን የመስራት እንቅስቃሴዎችን እንሰራለን። በአጠቃላይ የምንሰራው ነገር ግን በኢንተርቴይንመንት ውስጥ ኢትዮጵያ ውስጥ ብቻ ፎከስ አድርጎ ነው የሚሰራው። ወደ ሌሎች የአፍሪካ ሀገራት ገና እንትን አይለ ትራኒያ ኮኮይሳኒ ወይንም ዳኛው የተሰኘ መልቲሚዲያ ቲያትር ለመጀመሪያ ጊዜ ተዘጋጀ። ዳኛው ወይንም ትራኒያ ኮኮይሳኒ የሚለው ቲያትር በዋናነት በሙርሲ ብሔረሰብ ላይ ያጠነጠነ ቲያትር ነው። የቲያትሩ አቀራረብ ትንሽ ለየት የሚያደርገው የተለያዩ የቲያትር ፎርሞችን አንድ ላይ ጨምቆ ሙከራዊ በሆነ መልኩ የሚያቀርብ ነው። ያ ማለት መልቲሚዲያ ቲያትርን፣ ፊልምን፣ ፊቸር ፊልምን፣ የሾርት ፊልምን እና ዶክመንተሪ ሚኒ ዶክመንተሪ ፊልሞችን በውስጡ ይዟል። ከሬዲዮ ጋር በሚያያዝ ደግሞ ናሬሽንን ይዟል። ከጽሁፍ ጋር በሚያያዝ ሰብታይትል በቴክስትም ደግሞ ቲያትሩን የማስተዋወቅ ነገር ይዟል። ከዛ ደግሞ ቴክኒካል ግብአቱ ላይ ሲነሪ ይሄ ባክድሮፕ በሚሰሩበት ፋንታ በላይት በመብራት ቀለምና በመብራት ዲዛይን ሙሉ ታሪኩን ደግሞ ለብቻው መንገር በሚያስችል ደረጃ ተቀናጅቷል። ከዛ ደግሞ ትውፊታዊ ቲያትር የምንለው የቲያትር ዘርፍ ያሉትን ኤሌመንቶች በጠቅላላ ይዟል። ኮሚኒቲ ቲያትር ወይንም ቲያትር ለልማት ማህበራዊ ቲያትር የሚባለውን ዘርፍም ደግሞ እንዲይዝ የማህበረሰቡን ችግር ነቅሶ ማህበረሰቡ ተወያይቶ በራሱ ልጆች የቀረበለትን ችግር ራሱ መፍትሄ እንዲያመጣለት
የሚያስችለውን የቲያትር ቅርጽም ይዟል። ስለዚህ እነዚህን ሁሉ የቲያትር አይነቶች በአንድ ላይ በማዳቀል አዲስ አይነት የሆነ ነገር ፈጥሮ ነው የመጣውና ትንሽ ኤክሳይቲንግ ፓርት አለው። ምክንያቱም አንዱ ካንዱ ጋር ይስማማል ወይ? አንዱ ቲያትር የራሱ የሆነ ሙሉ ቁመና አለውና የሆነ ነገሩን ሻርፋ የሆነ ነገር ስታስገባበት ይመጣል ወይ? ያቀለም ይመጣል ወይ የሚለው ትንሽ ኤክሳይቲንግ ነው። እኛንም እንደ ዝግጅቱን በሚካሄድበት ወቅት በጣም የፈተነን ነገር ነው። ሶ በታሪክ ደረጃ የሙርሲን ታሪክ፣ የሙርሲን ችግሮች፣ የሙርሲን መደሰት መከፋቶች፣ ያው ያንድን በህረሰብ ታሪክ በሁለት ሰዓት ቲያትር ሙሉ ማሳየት አይቻለም። ስለዚህ ቢታዩ ይሆናሉ ምንላቸውን ምናልባት ሌላው ሰው ቢያያቸው ለሙርሲ ሙርሲን ለማወቅ የተሻለ በር ይከፍታሉ ያልናቸውን የሙርሲ ማንነቶች አስገብተንበታል። ስለዚህ አጠቃላይ ዝግጅቱ ወደ 4 ወር ፈጅቷል ከጽሁፈተ ተውኔቱ ውጪ ማለት ነው። ሙርሲዎቹን እዚህ ወልቂጤ ዩኒቨርሲቲ አምጥተን አክተሮቹን በማሰልጠን ቲያትሩን በማለማመድ አጠቃላይ እስከዛሬ ነው 4 ወር የፈጀው። ካሁን በኋላ 3 ሳምንት ይቀረናል። ያው 5 ወር እንደማለት ነው። በቃ የ5 ወር የፕሮዳክሽን ሂደት ነው የነበረው። በሂደቱ ውስጥ ያው ወልቂጤ ዩኒቨርሲቲም ሌሎችም ከእንግሊዝም ኢትዮጵያ ውስጥም ያሉ ብሔራዊ ቲያትር እና ጂንካ ዩኒቨርሲቲ ተሳትፈውበታል በተለያየ ደረጃ ማለት ነው። ሶ ያ ዳኛው ይሄ ነው ባጭሩ። My name is Oda Sarali. I'm from Ethiopia, in a remote area in southern Ethiopia between the Kenyan and the Sudanese border. And I'm from nomadic tribes. Now I jumped from cattle area to New York. ስሜ ኦዳ ስራዲ ይባላል። ኢትዮጵያዊ ነኝ። ከደቡብ ገጠራማ ክፍል በኢትዮጵያና ሱዳን ድንበር ነው የተገኘሁት። አሁን በኒውዮርክ ነው የምኖረው። ዛሬ ተረዳሁት ነገር ካሜራ ከሽጉጥ ከፍተኛ ኃይል እንዳለው ነው። የተለያዩ ቪዲዮዎችን በመስራት የተለያዩ ጎሳዎችን መርዳት ፈልጋለሁ። ለመጣሁበትም ሆነ ለሌላው ማህበረሰብ ድምጽ መሆን ፈልጋለሁ። በሽጉጥ ሳይሆን ካሜራን በመጠቀም ማለት ነው። Like David Turton film make in 1974 when I look at it I watching and learning from the elders was so different than now where I am now. So yes, thank you. ቴክኒኩን በተመለከተ የተውኔታችን ኤክስፐሪመንታል ነው እንላለን። ኤክስፐሪመንታል ነው ወይም ደግሞ ሙከራዊ ነው ብለን እንገልጻለን። ይሄንን ምንልባቸው በተለያዩ ምክንያቶች ናቸው። የመጀመሪያው ለቲያትር የሜንስትሪም ለኢትዮጵያን ቲያትር ሜንስትሪም ፎርሙ አዲስ ነገር ይዘን መተናል ብለን እናስባለን። ከዚህ በፊት አስተዋይ እንደገለጸላችሁ ኮሚኒቲ ቲያትሮች ሊሰሩ ይችላሉ፣ ትራዲሽናል ፐርፎርማንሶች ሊሰሩ ይችላሉ፣ ትውፊታዊ ተውኔቶች ምንላቸው ማለት ነው። ነገር ግን ከዚህ በፊት ሲሰራበት የነበረው መንገድ ከኛ የሚለየው ምንድነው? በቲያትር ባለሙያዎች ነው የሚተወነው። የትወናውን ፕሮሰስ የሚሄዱት የቲያትር ባለሙያዎች ወይም ተዋናዮች ናቸው ማለት ነው። ከዚህ በፊት የተለያየ ተውኔቶች አይተልን ይችላል።
ጉራጌን ወክለው ሊሰሩ ይችላሉ፣ አማራ ህዝብን ወክለው ሊሰሩ ይችላሉ። ነገር ግን የሚሰሩት አክቹአሊ የቲያትር ባለሙያዎች ናቸው። እኛ አዲስ ሲዘን መተናል ብለን እናስበው ራሱ ህዝቡ ራሱ የባህሉን የሚመለከተው ሰው እንዲሰራበት ነው። የቲያትር ፕሮፌሽናል ባይሆንም እንኳን አይደሉም፣ እሱን ይዘን መተናል እንደ አዲስ ነው። ዩ ኖ ፍሮም ዘ ሆርስስ ማውዝ ይባላል አይደል? ነገርየውን ከባለቤቱ ነው የምንሰማው ማለት ነው። ሶ አዲስ ነገር ይዘን መተናል ምለው በዋናነት እሱን ነው። ሶ ምንድነው ያደረግነው? ሙርሲ ሄደናል። የሙርሲን ህዝብ ለማጥናት ሞክረናል በተለያየ መንገድ ማለት ነው። ታሪኩ ከነሱ እንዲመጣ አድርገናል። ከነሱ የነሱ ሐሳብ፣ የነሱ ታሪክ፣ የነሱ የሚያሳስባቸው ነገሮች ናቸው ታውኔት ውስጥ ያሉት። ታውኔቱ የነሱን የፍቅር ህይወት ይዳስሳል፣ የአኗኗር ዘይቤያቸውን ይዳስሳል፣ ማህበረሰባዊና ፖለቲካል ኢሹዎቻቸውን ይዳስሳል ማለት ነው። በዚህ ሶ በዛ መንገድ የቲያትር ፕሮሰሱን ለማምጣት ሞክረናል። አክሽን ላይ ለመስራት ሞክረናል። ድርጊቱ መዋቅር እንዲኖር አድርገናል። የቲያትር ባለሙያዎች አይደሉም ስላለን ስክሪፕት እንግዲህ መጻፍ የራሱ የሚፈጀው እና ለእነሱ ደግሞ እንዲያጠኑት ማድረግ የራሱ የሚፈጀው ሁኔታዎች አሉ። ሶ ሌላኛው ኢምፕሮቫይዜሽንን ለመጠቀም ሞክረናል ማለት ነው። በኢምፕሮቫይዜሽን ላይክ ሜንስትሪም ቲያትር መሰራት ይችላሉ የሚለውን ነገር ለማምጣት ሞክረናል። በራሳቸው ቋንቋ በራሳቸው የሚኖሩትን ላይፍ ለእኛ እድል ሰጥቶናል ያንን እንድንሰራ ማለት ነው። ሶ ለመጀመሪያ ጊዜ ያደረግነው ምንድን ነው? እነሱን አምጥተን መሰረታዊ የሆኑ የክውን ጥበባት ዘዴዎችን ማስተማር ነው ለእነሱ ያደረግነው ማለት ነው። ትወና ምንድን ነው? እንዴት ነው የሚሄደው? መድረክ ላይ እንዴት ነው የሚንቀሳቀሱት? ይሄንን የሙያዊ እገዛ በእኛ መሰረት አድርገናል በዋናነት። ስለዚህ ቴክኒኩን በተመለከተ ኤክስፐሪሜንታል ነው ያልንበት ሁኔታ ያ ነው። ሌላኛው ቋንቋ የተጠቀምነው ቋንቋ ስለ ራሳቸው እየሰራ ነው፣ ስለ ሙርሲ እየሰራ ነው። ስለዚህ የሙርሲን ቋንቋ ነው የተጠቀምነው። ስለዚህ ታውኔቱ በሙርሲ ቋንቋ ነው የሚተላለፈው ማለት ነው። ሶ ዝግጅት ላይ የሚፈትነን ሁኔታ አለ። ተመልካቻችን ማን ነው? ተመድራኪው ማን ነው የሚለው ጉዳይ ነው። ተመድራኪው ቋንቋውን ላይሰማ ይችላል በብዛት። ከዚህ በፊት አስተዋይ እንዳላችሁ ሙርሲ ውስጥ ይቀርባል፣ ወልቂጤ ውስጥ ይቀርባል፣ ብሔራዊ ቲያትር ውስጥ ይቀርባል። ሶ ብሔራዊ ቲያትርና ወልቂጤ የምንጠብቃቸው ኦዲየንሳቻችን ሙርሲ የሚሰሙ አይደለም። ሶ ከእነሱ ጋር ለማግባባት የሞከርንበት መንገድ በራሱ አንድ ኤክስፐሪመንታል ወይም ሙከራ ነው ብለን እናቀርባለን ማለት ነው። አንድም ነገር ሳይጎልበት ቋንቋውን የማይሰማ ሰው ተውኔቱን እያየ አንድም ነገር ሳይጎልበት ሙሉን ተረድቶ እንዴት ነው ሊወጣ የሚችለው የሚል በሙያ ደረጃ የፈተነን ጉዳይ ነው። አንድ ተዋናይ ያልሆነን ሰው ተዋናይ ማድረግ፣ ሁለት ቋንቋውን የማይሰማው ሰው ተውኔቱን እንዲረዳ ማድረግ የነበሩብን ቻሌንጆች ናቸው። እነሱን በብቃት ተወጥተናል ብለን እናስባለን። ሐምሌ 24 ስትመጡ በይበልጥ የምትታዘቡት ጉዳይ ይሆናል ብለን እናስባለን። አቻሊ ምን ያገኝ? አቻሊ ምን እያደረግሽ ነው? ኩሞኛና በቆሎ እየፈተሽ? ኩሞኒ ቆሎ። ይሄ ሁሉ አንቺ ብቻሽን የፈተሽው? ይዘረጋዳ ኩሞኛ ኛ አንቺ ብቻሽን? እኛ ደነነ በጣም ብዙ እኮ ነው። አሜሪቲ ቡኒያ ኬኒ እንዴት እንደሚፈጭ ማወቅ እፈልጋለሁ። እነተ ውሽን የአይና ኮደለኛ ታሳይኛለሽ? ኮደለኛ። እሺ እንዴት ሊያዘ ማናና እንደዚህ? እሺ ቀስ አድርጌ ነው በፍጥነት የምፈጨው። ሀቦመኝ ሀለ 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 ወይኔ እጅ የማጎረው በጣም ነው የሚከብደው። አለዳልሻ ጎሬ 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 ጎሬ። እሺ ስለዚህ ይዘን ብንመጣ ይሆን ነገር ማሳወቅ እንችላለን ማለት ነው። ዋና አላማው ያ ነው። ሙርሲ ይህ ነው። ሙርሲ የሚባል ኢትዮጵያዊ ወገን አለን። ሙርሲዎች የሚኖሩት እንደዚህ ነው። ይሄ የነሱ ህጸጽ ነው። ማህበራዊ ህጸጽ አለበት እንደ ማንኛውም ማህበረሰብ። ይሄ የነሱ መለያ ነው። እነሱ እንዲህ ነው የሚኖሩት። እወቋቸው፣ ወንድሞቻችሁ ናችሁ። ስለዚህ ስታውቀው ትሬት መሆኑ ይቀንሳል ማለት ነው። እነሱም እንደዛው ሙቹዋል ነው ኤክስቼንጁ ማለት ነው። አንዱ ይሄ ነው። ሁለተኛ ደግሞ ለሙርሲዎች ድምጽ መሆንም እንፈልጋለን። ሙርሲዎች ጋር እኛ ማናቃቸው ችግሮች አሉባቸው፣ ለኛ ሴንስ የማይሰጡን
ለምሳሌ በገጀራጁ የተቆረጠም በስንጥሮ ጋም የተላየ ሰው ህመሙ ሁለቱም ሊያብዱ ይችላሉ በህመሙ ግን አንድ ስንጥራል እንደውጋ ብለ ክርስቲያን ዳረጋው አትችልም ህመሙ ለሱ ነው የሁላችንም ህመም ለየራሳችን ሰፊ ቦታ አለውና የነሱን ህመምም እኛ እናቀው ማንረዳውም ስለዚህ ድምጽ እንድንሆናቸውና መተንፈሻ መንገድ ለሰጣቸው ይገባል ሶስተኛው ደግሞ የሚያጠነጥንበት ነገር ሙርሲን ወቁ ከማለት ባሻገር ሙርሲዎቹ ራሳቸውን እንደመስታወት እንዲያዩ እንፈልጋለን ስካውን ይሄን ኦፖርቹኒቲ አግኝተው ያቁ ከዚህ ስታዩ በመስታወት ስታዩ አይደለም እንትነን መታየው ተቋቁ ያለ ብለን ጨርሰን ስናይ ችግራችንን እናያለን ሶ እንደዛ እንዲያዩትና ለችግሮቻቸው መፍትሄ የሚፈጥሩበትን መንገድ እንዲፈልጉ የኮሚኒቲ ቲያትርን አላማ ይዘን ደግሞ እነሱ ጋር በማቀረብ መጀመሪያ ያንንም ኦፖርቹኒቲ መፍጠር እንፈልጋለን ስለዚህ በአጠቃላይ በእነዚህ በሶስቱ ዋና ዋና ነገሮች ላይ ያጠነጥናል ሙሉ ፕሮዳክሽኑ ብሔራዊ ቲያትር ሐምሌ 24 2014 ዓመተ ምህረት ይቀርባል ወልቂጤ ዩኒቨርሲቲ ደግሞ ሐምሌ 17 ቅድሚያ ካን ሳምንት በፊት ይቀርባል ሁላችሁም ተመልካቾች መታችሁ እንድታዩ እንፈልጋለን እንጋብዛችኋለን አመሰግናለን I'm gonna get my dad in the car.